سلام ديت ناتشو ملكام كرامي ديت ناتشو عندما تشوفي أنو سووج عندن تيجي كيو شاكر ربولي بزوج زي بليبا زرفا لوني ترجع جمي سرك علو بقول بتعن قوم سلكين كنزبين وستوبنيال هي ترجع جمي من بادر جنو خند زي أنا تشكر ملاك كمتشلو يميل أستعد بس أتشو تيجو من دونه በተለይ ባላችሁበት አካባቢ በሰፈራችሁ ውስጥ ወንጀለኛ ምትሰረቁና ምትዘረፉ ከሆነ ማስተካከል ያለባችሁ የባህሪ ጉዳዮች አሉ። በመጀመሪያ ደረጃ ከመጠን ያለፈ አለመጠጣት። ማንኛውም ወንጀለኛ አንተ ከመጠን በላይ መጠጣትን ሲያቅ በደም ታስተውላለህ ብሎ ስለማያስብ የሰፈሩም ሰው ቢሆን ነው አይደለም ለማለት ይመቸኛል ስለሚል በድፍረት ወይ ጨቡ ይዛሃል ወይ ደግሞ በጉልበት ታግሎ ይሰርቃል። نامتات متازوت تركوننا سكرة بسافر وسط إمتى تاوق كونه مانن يوم ليبا يشجروكن كان تل مزرف يانتن كيس لما فتش ويملاه لا لون كالبسين جاكيتن لموسد فلا نادرجو إنك ساك سال بزوج زوجين جلنيوش سوسنيوش ناچو سوساچو أمتي على چون نعكر لما درج يم ما درجو تنعكر يلا يتسات طالب سلوس دو خلالو إبيت وسط كفت بيت كاعن يو غفتوري سركو خلالو يونسو بمشيتم شرب على بوتام ثقلو ككيسو ويم نبرتول بوستو خلالو ويجنزاول بوستو خلالو نزين نزين نعكروش بتأم يتتحكوننا بتأم راسن بمات كوتا ترب درجة دعاقم بالكول سوستيز ستنغلاو جيمي تتاي كونه بلي بوش تناك على سلزي وانجل يسراب عليه أسا كراموسو يميل سميس تحال كدامي كذا بتشوم يميامن هيلم سكره نونو ميبالو عند هين ماستكا كلا لباجو بولو تيا درجة سفر وست يالوسن سوتش بابا اند بحرية تشونو ماستنا كدي لبب دوري ليبا مهونون يا وكو سلام على تاي تبقى كبن ليبا ويم دوري سلام ستلو يفرعون مسلو بني اكسبيرينس سوست نجاروش ستفراتشو بتاع ماستكا كاريناتشو عند وشا وشا سيتشوب انت مفراتن كاوكا يمتال يزال لبال وهو ولال تقال عند سيتشو كوستر بلا كيت كنا تشلا كالكو وشا اندال فرايا قال ليلا ابدنو ابد ود انت يروت اسيمتا انت مرششلت كونه اسك مقرشا اسك تق درس نو ميابرنا يا بارا بسوستنيا درجه دوريه نو دوريه فيت كسطهو غابنيا نو لدوريه قمچچا لفيت يودال دوريه سلام مالت قد ايطبقبم ليبا مون كاوك ده سلام اتبل ادلم يالكو يالو ليبانا دوريه مونون غاطوط مونون كاوك كسو غا مقالد مسافط ايطبقبم ሁለት ፐርሰናሊቲን የውስጥ ማንነትን የት እንደምሰራ ማን ዶንክ ማወቅ የለበትም እንቆቁልሽ ተሆነበት ይገባል። በአጋጣሚ ደግሞ ከተገናኛችሁና መጥፎ ባህሪ ካሳየ ኮስተር ብለ እንዳልፈራው እስኪያውቅ ድረስ ልትቆሳተርበትና አይኑን ልታዩ ይገባል። ድሩሪየ ሲያይ አንገተን አትድፋ አይኑን ይዩ አይኑን ካየው ህግ ካንተ ጋር ስለሆነ ሁሉ ጊዜ ወንጀል የማይሰሩ ሰዎች ህግ ያግዛቸዋል አይደል ወንጀለኞች ደግሞ ከሰውዮ ጀርባ ያለው ሰውዮ ቢከሰኝ እንዲ ቢለኝ ባለስልጣን ቢሆን የሚለው ስጋት ስላላቸው ደፍሮ ወዳንተ አይመጡም ማለት ነው። ስለዚህ በሰፈር ውስጥ ወንጀል የሚሰራብ ከሆነ ያንተ እንዝላልነት ነው ወንዳው እንደሆነ ኮስተር ብል ደግሞ ተደባድበህ እኮ የግድ መደብደብን ብቻ እኮ አይደለም መብቴን አላስነካም ብለህ መደብደብ እኮ ያስከብራል። አንዳንዴ ጉልበት ላይ ኖርን ይችላል አቅም ላይ ኖርን ይችላል ግን የሆነ ሰው እንደዚህ ሲዘርፍህ ዝም ብለም ጥይት ከሆነ የዘረፈን ሰውዬ ነገ ዘነዘና ይዘ መተ እግሩን ማሰብረው ከሆነ በቃ ሁሉም ሌባ አንተ እንትን ፕላን አርጎ ነው የሚወጣው እሱን ዘርፈዋልን ዛሬ ይመጣል ደሞዙን ሁሉ መቼ እንደሆነ ያውቃሉ። ነጋዴ ኮንክም ነጋዴነትን አጥንተው መቼ ስትወጣ አስተገባው ለጊዜ ከሰው ጋር እንድገባ ብቻም በሆን ጊዜ በቀንም በማታም ሊዘርፉ ይፈልጋሉ። ስለዚህ ስነ ልቦናን ኮስታራ ማረግ ነው ወንዳ ወንድ መሆን ነው አበሻዊ ስነ ልቦናን መላበስ ነው። አንተ አው 3 4 5 ሆነው ከመጡብ ምንም ማረግ አትችልም ከመሞት መቆየት ይሻላልና በቻልከው መጠን ሰውዮ ፊታቸውን ይያየ የሰዎችን ንብረትን ማስረከቡ ምንም አይደለም። አንድ ሰው ግን መጥቶም ይዘርፍ ከሆነ አንተ ያንተ ችግር ነው። ያ ሰው እንዳንተ 9 ወር የተረገዘ ነው በኪሎ ቢበልጥ ስፖርት የሰራ ቢመስልም አንተ ወስጥ ወንድነት ካለ ልትከላከለው ትችላለህ። ደሞ ዛሬ የበደለህን ሰው ሁሌ ደጋግሞ የሚሰርቅ ሰው አንድ አይነት ሰው ከሆነ እንግዲህ አንተ የሚታለብ ላም ሆነሃል ማለት ነው። ሌላ ቀን ብትርም ይዘው ተሱን የሆነ ተጽኖ ማታረግበት ማትመታው ከሆነ ይንቀሃል ማለት ነው። በማታ የሰረቀን ሰው በቀን ስታገኘው እንዴ ዝም ትሏል? የህጉን ነገር ነው ያዘው ህግ መክሰስ ጥሩ ነው ጎበዝ ኮንክ መክሰስ
ማስረጃ ጃባ ይኖርም መክሰስና የከሰስክበትን ፋይል ቁጥር መያዝ መክሰስ የከሰስክበትን ፋይል ቁጥር መያዝ የሆነ ቀን ራስን ስትከላከል አስበህበት ራስን ስትከላከል ሰውየው ላይ ጉዳት ብታደርስ ያ ነገር አንተ የምታቆሰው ነው እየዘረፈ ያለው ስለዚህ ለፖሊሶች ስሙን ትናገራለህ ማስረጃ ባለመኖሩ ካልተያዘ አንድ ቀን የሆነ ቀን ደሞት በተደጋጋሚ እንደዚህ የለመደው ነገር ሊያደርክ ሲመጣ ተዘጋጅተህ አጥቅተው ቢሆን እንኳን ራስ መከላከል መሆኑን ልታረጋግጥ ትችላለህ መክሰስም ጥሩ ነው ሰዎች ከሱ አልከስ ምንም አላገኝም አያዝም በሚል ይችላል ያለው ሪከርድ ሆኖ ይቀመጥልህ ሌሎችም ከሱታል የሆነ ሰው ከሷል ይከሷል መጨረሻ ላይ አንድ ቀን ሲያዝ በሁሉም ጠበቅ ያለ ውሳኔ እንዲያገኝ ይረዳል ማለት ነው ስለዚህ በስነ ልቦና መጣላት ማትፈልግ ከሆነ ክሰስ አይ ፖሊስ ምንም ለኔ አይ እንትና አይለኝም እንትል ከሆነ ራስን መከላከል አለብን ራስን ለመከላከል ዝግጁ መሆን አለብን ሌባኮ አንተ ካልተከላከል ከሆነና ከፈራው መጫወቻ ነው የሚያረጋግጥ ስለዚህ ለዱርዬ ፊት አይሰጥም የኛ ሀገር ዱርዬ ሳንቲም ቸገረኝ ብሎ ከረዳው ፈርቶኝ ነው የሚለው እኔ ሰው አትርዶ አይደለም ነው ግን የዱርዬ አይነት ይለያያል የሰፈሩን ሰው የሚያከብር ዱርዬ አለ ለሰፈሩ ሰውም ያው ተመሳሳይ ሌብነቱ ማይተው አለ ያ ለሰፈሩ ሰው ተመሳሳይ የሆነ ባህሪ ያለውን ሌባ ገንዘብ ቢጠይቃችሁ መስጠት የለባችሁ ምክንያቱም ፈርቶኝ ሰጠኝ ነው የሚለው ሁሉ ጊዜ ይልሃል ምን ነው ዛሬ ምናምን ይልሃል መጨረሻ እንዴት ነው እየፈራኝ ነው የሚሰጠኝ ነው የሚለው ስለዚህ ለዱርዬ ፊት አትስጡ ፊት ማይወድ ነገር ቢኖር ዱርዬ ነው ሌባ ነው ሌባ ይፈልገ ቢሆን ፊት ካልሰጠው ይፈራል ይሄን ነው ስነልቦናን ታጠናክር ወንድሜ የጠየከኝ በዚህ ብታዩ ጥሩ ነው ሌሎቻችሁም ለትምርት ይሆናችኋል ሌላ ወንጀል እንዳይፈጸምብን ሊያደርጉ የሚችሉ ፐርሰናል የምናረጋቸው ነገሮች አንድ ሁለት ተከታታይ ክፍሎችን እነግራችኋለሁ ስላዳመጣችሁኝ አመሰግናለሁ መልካም ቀዳሜ እግዚአብሔር ይስጥልኝ